ሰላም ውድ ቤተሰቦች፣ ውድ የቻናል ተከታዮች እንዴት ናችሁ? እኔ እግዚአብሔር ይመስገን ሰላም ነኝ። ሰላማችሁ ይብዛ በያላችሁበት። በመላው ዓለም የምትገኙ ውድ ኢትዮጵያውያን አለን፣ እግዚአብሔር ይመስገን ሰላም እንደምትሆኑ ባለሙሉ ተስፋ ነኝ። ዛሬ እንግዲህ እንደተለመደው በአዲስ ቪዲዮ መጥቻለሁ ማለት ነው። ያው አንዳንድ ነገሮችን እየተማማርን እናልፋለን ማለት ነው። ስለዚህ ያወቁትንም ማሳወቅ መልካምነት ስለሆነ እኔም ከእናንተ እኔም ማላቀውን መማር በጣም እፈልጋለሁ። ስለዚህ ቀላል የሚሆን ትንሽ ከባድ እያየን እየተማማርን እናልፋለን። ለዛሬ ይዤላችሁ የመጣሁት ምርጥ አፕሊኬሽን አለ። ያው ለስልካችን ነው። ያው እንግዲህ አንድ ሰው ያለ ስልኩ ወይም ያለ ላፕቶፑ ምንም ነገር ማስራት አይችልም። ያ ማለት አንድ ሚዲያ ስንከፍት ወይም የሆነ ነገር መስራት ስንፈልግ ስልክ ሲኖረን፣ ንጹህ ስልክ ሲኖረን እና ወይም ላፕቶፕ ወይም አይፓድ ሲኖረን ነው። ስለዚህ እሱንን አሁን አሳያችኋለሁ ማለት ነው። በነገራችን ላይ በተደጋጋሚ ሰራችኋለሁ እነዚህን ቪዲዮዎች አፖች ማለት ነው። ስልካችን እንዴት ማጽዳት እንዳለብን፣ ሂስትሪ ክሊር እንዴት ማድረግ እንዳለብን ከመጀመሪያው ማለት ነው ከቀላሉ አንስቼ አሁን እስካለሁበት የአፕ ስቴፕ ድረስ እየሰራው እገኛለሁ ማለት ነው። ስለዚህ እንዲሁም አንዳንድ ልጆች በውስጥ ስለሚጠይቁኝ ሁሌም እየሰራው በውስጥ ከምልክ የሰራሁትን ቪዲዮ ለእነሱ በመላክ ለእኔም ይታያል ለእነሱም አሪፍ ነው ማለት ነው። ስለዚህ ለቻናል አዲስ የሆናችሁ ቤተሰብ መሆን ትችላላችሁ። ለምታበረታቱኝ ደግሞ አስተያየት ኮመንት ለምትሰጡኝ ውድ ኢትዮጵያን እግዚአብሔር ያክብርልኝ፣ ሰላማችሁ ብዝት ይበልልኝ። አሁን ቀጥታ ወደ አፖ እነዳለን ማለት ነው። ስለዚህ ዛሬ ለእናንተ ለማሳየት ይዤ የመጣሁት አፕሊኬሽን ይሄን ይመስላል። ሊንኩን ከፈለጋችሁ አስቀምጥላችኋለሁ ማለት ነው። ግን ከፕላይ ስቶር ማውረድ ትችላላችሁ፣ ምንም ችግር የለውም ማለት ነው። ስለዚህ ወደ አፕሊኬሽኑ እንሄዳለን። ይህ አፕሊኬሽን ምንድን ነው? ለምንድን ነው የሚጠቅመን? ብዙ አይነት የስልካችን የምናጸዳበት ሰኩሪቲዎች አፖች አሉ። እያጸዳንበትም የቆየ ነው። ለምሳሌ ይሄም አለ፣ ፔስት ነው፣ በቃ በጣም አሪፍ ነው። ሌላም አለ፣ በጣም ብዙ አሉች። ማይፌልስ እኔ ብዙ አሉኝ፣ ግን የተሻለ ደግሞ ሁሉንም በቃ ሰኩሬት አድርጎ የትኛውንም ስቶሬጅ እያጸዳለን ለስልካችን ቴክር የሚያደርግ ሴፍቲ የሚያደርግ አፕ በጣም አሪፍ እና ብዙ ሰው የሚጠቀመው ነው። አሁን ለእናንተ ማሳያችሁ ማለት ነው። ስለዚህ ይህን አፕሊኬሽን አሁን ከፍተው እና አብረን እያየን እንሄዳለን ማለት ነው። ያው እስኪ እንፈተው እና እኔም አውርጀዋለሁ። ሌላም አለ ጊዜ ካለና ደቂቃው ካረዘመብኝ እሱንም ማሳያችኋለሁ ማለት ነው። ግን ለዛሬ እስኪ አንዱን እንየው። እዚች ጋር እገባለሁ። እንግዲህ አፕሊኬሽኑ ይሄ ነው፣ ውድ ቤተሰቦች ይሄ ነው። ይሄንን አውርዳችሁ ስልካችሁ ላይ ማስቀመጥ ትችላላችሁ። ምክንያቱም ለስልካችን በጣም አሪፍ እና ብዙ ያኔ ስልካችን ተሎ ባትሪ ይጨርስብናል። እንደገና ደግሞ ይሄንን የስልካችን ባትሪ ፐርሰንቱን አይተን ስንት ፐርሰንት ድረስ መጠቀም እንዳለብን እኛ ራሳችን በፐርሰንት በማስቀመጥ መጠቀም እንችላለን ማለት ነው። ስለዚህ አሁን እንደምታዩት እዚህ ጋር ማለት ነው ከላይ የሚታያችሁ ከሆነ ክሊር እያደረገ በቃ ከስልካችን ከታይሙ ላይ አለ ማለት ነው፣ አይጠፋም። ያኔ ማንኛውንም ነገር በስልካችን ያሉትን ቫይረሶች እንዳለ ክሊር የሚያደርግ በጣም ምርጥና ሁሉም ሰው የሚጠቀመው አሁን ያገኘሁት አፕ ቢኖር ይሄ ነው ማለት ነው። ሌሎችንም እጠቀማለሁ፣ ያጸዳል። በእርግጥ ግን ያው ስቴፕ ባይ ስቴፕ ነው የሚያጸዱት፣ አንድ ክሊር አያደርግም። ይሄ ግን ስቶሬጆቹንም ፋይላችሁንም በአጠቃላይ ስልካችሁ ውስጥ ቫይረስ መኖርና አለመኖሩም ያስቀምጥላችኋል ማለት ነው። ስለዚህ አሁን
እስኪ ስታርት እናደርግና እንሞክረው ማለት ነው። የኔ አሁን ቫይረስ ካለው ይጽፍልኛል። ያ ማለት ቫይረስ አለው ብሎ የሆነ ፐርሰንት ላይ ስቶፕ ብሎ ያሳየኛል ማለት ነው። ከሌለው ደግሞ ቫይረስ የለውም ብሎ ይጽፍልኛል፣ ያሳየኛል ግሪን ማለት ነው። ስለዚህ አሁን ይሄው 10% ጀምሯል። ፈጠን ብሎ ከጨረሰ ደቂቃም ካልወሰደብኝ እናየዋለን ማለት ነው። በነገራችን ላይ እኔ ስላጸዳሁት ብዙም ታይም አይወስድም፣ ተሎ ነው የሚጨርስ ማለት ነው። ስለዚህ ይሄ አሁን ለምሳሌ ቫይረስ ከሌለው ቫይረስ አለመኖሩን በግሪን ራይት አድርጎ ያሳየናል፣ ካለው ደግሞ ይጽፍልናል ማለት ነው። ስለዚህ ማጽዳት ያለብን ነገር ስለሚኖር የሚሰጠንን ውጤት እየጠበቅን ውጤቱን አይተን ማድረግ ያለብን ነገር ማድረግ አለብን ማለት ነው። አሁን እያጸዳ ነው ማለት ነው። 80% ደርሷል። ስለዚህ ሁላችሁም አሁን ጠቅላላ ነው የሚያጸደው ማለት ነው። ያኔ ጠቅላላ ያ ማለት ስቶሬጅ ሚሞሪ ውስጥ ያሉ ያኔ የሚያጸደው ፎቶችን ይደልታል ወይም የሆነ ነገር ያደርጋል ሳይሆን በስልካችን ውስጥ የሆኑ ቫይረስ ይገባል ስልካችን ውስጥ። ስለዚህ ስልካችን ውስጥ ያለውን ቫይረስ ነው የሚያጸዳልን። ስለዚህ አሁን እያጸዳ ነው ማለት ነው። እና በጣም አሪፍ ነው የእውነት ምላችሁ፣ አውርዳችሁ ተጠቀሙ። የምትጠቀሙ ትኖራላችሁ ሞርጋን፣ ግን ደግሞ የማትጠቀሙ ሌላ አፕሊኬሽን እየተጠቀማችሁ ያለ ከሆነ የተሻለ ስለሆነ ይህን ደግሞ መጠቀም ይቻላል ማለት ነው። አያችሁት? እኔ አሁን ስልኬ ንጹህ ነው ማለት ነው። እንደምታዩት ይሄው በአረንጓዴ መልክ ራይት አድርጎልኛል። ስልኬ ከቫይረሱ ነጻ ነው ማለት ነው። ቫይረስ የለውም። ስለዚህ ተመስገን ነው ማለት ነው። ሲቀጥል ደግሞ እዚህ ጋር ሚሞሪስ የሚለው ጋር እንገባለን። ለምሳሌ ሚሞሪያችን ፉል ሊሆን ይችላል። እስኪ እንየው። አሁን እኔ 71% በጣም ብዙ ነው ማለት ነው። ስለዚህ እስኪ ክሊር ላድርገውና የተወሰነ መቀነስ አለበት። ያ ማለት በውስጡ የተወሰነ ቫይረስ አለ ማለት ነው። ሀምሳ ሰባት 1% ነው የቀነሰ። ስለዚህ እናንተ በዚህ መልኩ ማየት ትችላላችሁ። ስልካችሁ ውስጥ ያለው ፐርሰንት ስንት ቦታ እንደያዘ በዚህ መልኩ ማየት ትችላላችሁ ማለት ነው። አሁን እኔ በራሴ ማለት ነው ገብቼ እንትን የማጸደው ነገር ይኖረኛል ማለት ነው። ከቫይረሱ ውጭ ቫይረስ እንደሌለው ነው የሚያሳይ። በመቀጠል ደግሞ ዋይፋችሁ አሁን በዋይፋይ የምትጠቀሙ ካላችሁ ዋይፋችሁ አንዳንዴ ፖፕ የሆነ ዋይፋይ ሁሉም ሰው የሚጠቀመው ከሆነ እናንተ ጋር ያለውን ፓስወርድ እናንተ ጋር ያለውን የስልካችሁን እንትን ማየት ይችላሉ ማለት ነው። ስለዚህ እሱንም ማየት እንችላለን። እዚህ ጋር ማለት ነው ዋይፋችሁን እዚህ ጋር እናንተ አሁን በጣም እየረዘመብኝ ነው እና ደቂቃው ላቁም ነው። እዚህ ጋር አሁን ጌት ስታርት ብላችሁ የእናንተን ዋይፋይ የእናንተ የምትጠቀሙት ዋይፋይ በዚህ መልኩ ስታጸዱት ልክ እንዳሳየኋችሁ እንደ መጀመሪያው ራይት ግሪን ብሎ ያሳያችኋል ማለት ነው። የሆነ ነገር ቀይ ወይም የሆነ ምልክት ካለው ግን እናንተ ጋር የምትጠቀሙበት ዋይፋይ እዛ ሰዎች የሚጠቀሙትም የእናንተን እንትን ፓስወርድ ያውቃሉ ማለት ነው። ፓስወርድ ስላችሁ እንግዲህ ብዙ አይነት ፓስወርድ አለ። ያ ማለት የስልካችን
ወይም የዩቱባችን ሊሆን ይችላል። ስለዚህ መጠንቀቅ ያስፈልጋል ማለት ነው። ስለዚህ ዛሬ የነበረን ቆይታ በዚህ መልኩ እንጨርሳለን ማለት ነው። ሌላውን ቀሪውን ደግሞ ስለ ባትሪያችን እንዴት እናጸዳለን ወይም የባትሪያችን ፐርሰንት በምን አይነት መልኩ እንጠቀማለን የሚለውን በሌላ ቪዲዮ ይዤላችሁ እመጣለሁ። ምክንያቱም ስለረዘመብኝ ማለት ነው። ለዛሬ ያለን ቆይታ ይሄን አንድ አፕ ካየን ይበቃል ማለት ነው። ስለዚህ ይህንን አውርዳችሁ መጠቀም ትችላላችሁ ማለት ነው። ሜሞሪያችሁን ቼክ ማድረግ ትችላላችሁ። ዋይፋይ ዝጋ ያለውን የእናንተ ዋይፋይ ስትጠቀሙ ምንም ችግር ከሌለው ራይት ብሎ ግሪን ይሰጣችኋል ማለት ነው። ስለዚህ እነዚህን ነገሮች እናንተ ሴፍቲ መጠበቅ አለባችሁ። በተለይ ስልካችን ውስጥ ደግሞ አንቲቫይረስ ካለው ይህን አንቲቫይረስ ያጸዳልናል በሚገባው ማለት ነው፣ በሚገባ ያጸዳልናል። ስለዚህ ለዛሬ የነበረን ቆይታ ይህን ይመስላል። ስላዳመጣችሁኝ አብራችሁን ስለቆያችሁ እጅግ በጣም አመሰግናለሁ። እግዚአብሔር አምላክ ሀገራችን ኢትዮጵያ ሰላም ያደርግልን፣ ሕዝቦቿን ይጠብቅልን። ኢትዮጵያ ለዘላለም ትኖር። መልካም ጊዜ ይሁንላችሁ። አመሰግናለሁ።